አንድ እናትህ ልትሞት ነው ተብሎ የተነገረው ወጣት በጣም ከመፍራቱ የተነሳ እቤቱ አከባቢ ወዳለ ተራራ ላይ ይወጣል። ከዚያም ሁሌ ጧት ጧት በተራራው አናት ብቅ ይያለ ያቺ እናቴ ሞተች ወይ አልሞቱም ገና ያጣጣሩ ነው ይሉታል። ከረመች ብላ ታይላል። ሌላም ቀን ስለናቱ ይሄንኑ ጥያቄ ይጠይቃል። አይ አልሞቱም ገና ያጣጣሩ ናቸው ይሉታል። ከረመች ብላ ታይላል። አንድ ቀን ጧት የማይቀረው ሞት የእናቲቱን ነፍስ ይዟት ሄደ። ያልች ያቺ እናቴ እንዴት ሆነች ሲል ይጠይቃል። ያው እንደተለመደው ሰውም ማረፋን ይነግራል። ልጁም አሁንም ራቅ ያለ ቦታ ላይ ሆኖ ሁኔታውን ይከታተላል። እድሩ የሚያደርገውን እየጠበቀ ነው። እድሩ ልጁ በችግር ምክንያት እናቱን ለመቅበር እንዳልቻለ ገብቶት ከእድሩ የተጠራቀመ ገንዘብ ተወስዶ ቀን ሲሞላለት እንዲተካ ወሰነ። በዚህ መሰረትም ጃኖ ተገስቶ በጃኖ ተከፍነው እናት ወደ ቀብር ሲወርዱ ልጁ የሚያሰላስለው የጃኖ ነዳ እንዴት እንደሚከፍል ነበር። ሲያለቅስም እንደሚከተለው ያለ ግጥም እየደረደረ ነበር። ለብሳ ማታቀውን የሰው ጃኖ ለብሳ ተመለሽ ቢሏት ቤት ተመለሳ። ፍሰሽ እናቴ ፍሰሽ እኔን በዳ ለውሰሽ። ሁላችንም ያገር ባለዳዎች ነን። እድሮች ችግሮቻችንን ለማቃለል የተሰናዱ ማህበራዊ የኢኮኖሚ አቅሞቻችን ናቸው። የተጎዳና ለሞት የተዳረገ ቢኖር በአገር ወግ ይቀበራል። እህሉ ካቀምሳሉ ዘመድ የሞተበትን ሰው ያጽናናሉ። ለእንግዶች የሚቀመስ ያቀርባሉ። ማህበራዊ ድርና ማጉ መልኩንና ወዙን ሳይለቅ ህይወት ባህሉን እንደጠበቀች እንድትቀጥል የተሻለውን ሁሉ ያደርጋል። የመተሳሰብ የመረዳዳት አንተ ትብስ እኔ የመባባል ለችግሮች ሁሉ ቀድሞ የመድረስ ባህልና ልማድ አገርን ከየትኛውም ድቀት ያድናል። ነገ ከነጎዲያ ብድር በመድር የምንባባልበት ወንድም አለኝ እህት አለኝ ወገን አለኝ የምንልበት ጠንካራ የማህበረሰብ ትስስር እንዳለን ምን ጊዜ ማንረሳ። ዘመን ያበሰለው ባህልና ልማድ አይን ይከፍታል። ነገርን በብሩህ መነጽር ያሳያል። ዛሬ ከእጃችን ሳያመልጠን እንጠቀምበት ዘንድ ያጽናናናል፣ ያተባናል፣ ያጠነክረናል። የምናውቀውን ጸጋ ከነ ተስፋው እንድንገለገልበት ምንነቱን የመገንዘብ አስተውሎት ያስፈልገናል። እዚህ ላይ የአንድ ታዋቂ ገጣሚ የሮበርት ብራውንን አባባል ብንጠቀምስ ስለ እውቀት ያለንን ብስለት ያጠነክርልናል። ደግሞ ማወቅ ማለት ከውጭ ያለውን ሄዶ ከመፈለግ ከውስጥ የበራውን እንዲወጣ ማድረግ የሀገር ውስጥ ብርሃን ኃይል ነው። ነገ አዋቂና የነቁ የበቁ ልጆች እንዲኖሩን ዛሬ አስተሳሰባቸው የታነጸ የተመነጠቀ የተባረከ ትውልድ መኮትኮት ያስፈልጋል። ብርሃን ስናሳየው ጨለማ የማያይ፣ ለምላሜን ስናሳየው በረሃ ውስጥ የማይቀር አሸዋ የማይወጣው ባለመንፈስ ጸጋ ትውልድ እናፍራ። አይናችን ይከፈት፣ እጆቻችን ለስራ ይዘርጉ። ከሌሎች የምንጠብቀውን ትልቁ ተስፋችን ነው ከማለት የራሳችን ትጋት ምን ያህል ቢጠናከር እንዴትስ በወግ ቢያድግ የሁላችን ጠበል የሁላችን ጥምቀት ይሆናል ብለን ልባችን ንጹህ ይሁን። የደመቀና ያሸበረቀ የህይወት መንገድ ሁሉ የፍጻሜ መዳረሻችንን ያሳያል ብለን እናስብ። ምክንያቱም የሚያብረቀርቅ ሁሉ ወርቅ አይደለምና።